ውድ ተመልካቾቻችን በውሃ ልክ መሰናዷችን የተለያዩ አካባቢዎች እየሄድን የነባር ቅርሶቻችንን የግንባታ ጥበባቸውን ማስቃኘታችንን ቀጥለናል። ውሃ ልክ አንዱ የነባር ዕቀትን ወደ እናንተ በማድረስ የግንባታ ጥበቦቻችንን በማሳየት ይታወቃል። ዛሬ እንግዲህ እንደምንገኘው ከጀርባዬ እንደምትመለከቱት የድሬ ሼክ ሁሴን በጣም ተወዳጅና እንደዚሁ ደግሞ ጥንታዊ መስጂድ ነው። እንግዲህ ይህ መስጂድ በርካታ አመታትን በርካታ ዘመናትን አስቆጥሯል። ይህ መስጂድ እንዴት እንደዚህ ግንባታው ሊያምር ቻለ? የግንባታ ጥበቡ ምን ይመስላልና ሌሎች ጉዳዮችንም የምናነሳሳ ነው የሚሆነው። ቆይታችሁ ከውሃ ልክ መሰናዶ ጋር ይሁን። ሰላም አለይኩም። ሰላም አለይኩም። እንደምን ነው? ሰላም ነው? እንደምን አለ? አልሐምዱሊላህ። ይመስገን። እንኳን በደህና መጣችሁ። እንኳን ደህና ቆዩ። ከየት ነው? እኛ ከፋና ነው የመጣነው፣ ከፋና ቴሌቪዥን። እንኳን ደህና ቆዩንና ስሙትን እስኪ በደንብ ያስተዋውቁ ለተመልካቾቻችን። እሺ፣ የኔ ስም ሼክ አብዱላህ አህመድ ይባላል። እሺ። የድሬ ሼክና ሁሴን ከዚህ ከራ አስተዳዳሪ የበዓል አባት ነኝ። ይባል ዲዳ ከሁሉ አግደ የመጣ እኔ ነኝ የሚቀበለው። እንግዳ ሲመጣ እንቀበላለን፣ እንኳን መጣችሁ እንላለን። ከየትም አገር እንግዳ እዚህ ይመጣል። እሺ። በአመት ሁለት ጊዜ ብዙ እንግዳ እዚህ ይመጣል። ገልገለ ጎበና ዛራ ይባላል። አረፋ ይመጣል። ብዙ እንግዳ እዚህ ስለሚመጣ እንቀበላለን። በጣም እናመሰግናለን ሼክ። አሁን ወደ ውስጥ ገብተን ምን ይመስላል የግንባታ ጥበቡ? ይሄ ነገር በጣም ቅርስ ነውና መጠበቅ ያለበት ነውና እንደው ግንባታው ይሄን ያህል ዘመን እንዴት ቆየ የሚለውን እያሳዩን ለተመልካቾቻችንም ለኔ የምንጎበኝና ቅርስነቱን የግንባታ ይዘቱን የምናይ ይሆናልና ወደ ውስጥ እንግባ። መርሐባ። እሺ እሺ። ያው ድሬ ሼክ ሁሴን ማለት ከ900 ዓመት በፊት የተቆረቆረው በሼክ ሁሴን በተባለው ሰው ነው። ይሄ ደረጃ አይታል። ይሄ ደረጃ ሁሉ ለእንግዳ መቀመጫ ነው። በምንድን ነው የተሰራው ግን ደረጃው? ድንጋ ነው። በእኛ ነው አካባቢ የሚገኝ ድንጋ። እዚህ ብዙ አይነት ሶስት ደረጃ አለ። እዚህ ድንጋ ነጭ ያለ፣ ጥቁር አለ፣ ቀይ አለ። እኛ ጋር ይሄን ቤት እያየው ለምን ብቻውን ሆነ እዚህ ጋር ምንድን ነው? ይሄ ቤት አይደለም፣ ጉንቢሶ ይባላል። ይሄ ጉንቢሶ አሁን ለምን ተሰራ? ለኪድማ እቃ አለ። ይሄ ግቢ የሚሰራ እቃ መቀመጫ ይጋ ነው። መጋዘን ነው። እንደ መጋዘን እዚህ ውስጥ ይጠቀማሉ። ነጭ ነው ግን ግንባታው በምንድን ነው እንደዚህ ሊሆን ይቻለው? ግንባታ ነጭ ለምን ሆነ ስትል፣ ይሄ ግንባታ ስር ድንጋ ነው። እሺ። በድንጋ ይሰራል። ላይ ሀሽ የሚባል ይሄ ነጩ ሀሽ ይባላል ስሙ። ከድንጋ ከእንጨት ላይ ጠርጠመን ይቀጥላል። ነጭ ነውራ ይሆናል። በነጭ ነውራ ይቀባል። በአመት አንድ ጊዜ ይቀባል። በአረፋ ጊዜ በየአመቱ አንድ ጊዜ ይቀባል። በአረፋ ለአረፋ ብሎ ይቀባል። ለይፍ አሁን የኑረና ሁሴን ዋና በር ደርሰናል። ይሄ የሼከና ሁሴን ሁለት ይሄ ግቢ ሁለት 12 በር አለው። 12 ዋና ይሄ የሼከና ሁሴን በር የባለ የድልጃ መግቢያ በር። እዚህ ላይ ጽሑፍ አለ። ላኢላህ ኢለላሁ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላል። አንድ አላህ ሙሐመድ የሳቹ ነቢይ የአላህ ታልኮ ነው። ረህመትና አማን ነቢያችን ላይ ይወርደ ብሎ የጽሑፍ እንደዛ ይላል። ይሄ አንደኛ በር ነው። የኑረና ሁሴን አንደኛ በር ማች ተርተለመዱ ወዜ በጣም ጥሩ ችግር የለም። ይሄ ነገር ከፍ ያለ ድንጋይ ይመስላል። በእንደዛ ነው የተሰራው። እንዴት ተሰራ? ይሄ ድንጋይ ከበድ ያለ ይመስላል። በዛ ጊዜ በህዝብ ወጥቶ አቆሙና ሼክና ሁሴን በር ያደረጉ። ይሄ ታሪክ አለ። ይሄ ድንጋይ ታሪክ አለ። ባጂ ደራ ለበሹ ለማ ይቀቀበ ከሰ ለማባተኒ ሀጃ አባን ለጠቤላ የእሳ አንድ ሰውዬ የእሳችሁ ወዳጅ ነው። በሹ የሚባል ስም እሳችሁ ኻዲም ነው። እሺ። ይሄ ባጂ ደረረበሱ እሱ ስለዚህ ስለሞተ የእሱ መቃብር ላይ ይሄ ምልክት ልጅ የለም ምንም የለውም። አንተ እኔ ከሞትኩኝ ያንተ ስም
እስከመጨረሻ ይጣራል ብሎ ራሴን ዘይዘይ እንደ ሐውልት ነው ማለት ነው። እሺ በጣም ጥሩ። እዚህ ጋር ማያቸው እንጨቶች አሉ። እነዚህ ገዘፍ ገዘፍ ይላሉና የምን እንጨት ነው ይታወቃል? ይሄ አው ይታወቃል። እድሜው ጠገብ ነው። አው ይሄ ኦዳ ይባላል ሲሙ። እሺ የቆየ ነው። ይሄ ህንዴሳ ይባላል። ከዚህ ህዝብ ተሸክመው ይመጣሉ። ስለዚህ እንደዛ ተደረገ። እሺ የቆየ ነው። ይሄ የቆየ ነው። እድሜው ጠገብ ነው። አው ሁለተኛ በር ደርሰናል። እስከ ሶስተኛ በር እንሄዳለን። እሺ እነዚህ ድንጋዮች የተደረደሩት ድንጋዮች ሳያቸው በጎንም ያሉት እዚህም ያሉት አንዳንድ አካባቢዎች ላይ ይገኛልና ቤቱን በድንጋይ መስራት ለምን አስፈለገ? ይሄ ለምን ነው ታቃለ? እሺ የኑሮና ሰን ሁለተኛ አንደኛ በር ያሉ ሁለተኛ ይሄ አላልኩም። ይሄ እንደዚህ የተሰራ ይሄን ታሪክ አሮጌ ታለ ሲበጣ ወጣ ድንጋይ በጣም አርጅቶ ስለአርጅቶ ስለቆየ ይሄ ነውራ ይቀባል። ይሄ ደረጃ እዚህ ላይ ለመውጣት ለመቀባት ያስፈልጋል አይደለም? ነውራ ሲንቀባ በዚህ ላይ እንወጣለን ወደ ላይ ከዛ ይቀባል ወደ ታች እንደዛ ይመጣል በዛም እንደዛ ይወጣል። አንደኛ በር ያ ነው ከረባለ ዲዛይን ይባል። ሁለተኛ የገሞ በር መግቢያ ሁለተኛ እንገባለን ወደ ውስጥ እንገባለን። እንደው ምናልባት እዚህ ጋር እንዳለን ሼክ እቺ የመፍረስ አደጋ ወይም እንደዚህ አይነት ጉዳይ ገጥሞት ያውቃል? ምናልባት ረጅም ዘመን ያስቆጠረውና ገጥሞት ያውቃል የመፈርፈር የመፍረስ? በጣም ጥሩ ያንተ ጥያቄ በጣም ደስ ይለኛል። ይሄ ከተሰራ በሰይድ አሪፍን ጊዜ የእሳቹ ቤት እዚህ ነው፣ የእሳቹ መኖሪያ እዚህ ነው። ከእሳቹ ላይ ተሰራ። ከዛ ቀን ጀምሮ ምንም የተነካ ነገር የለም። እኛ በር ስንገባ በዚህ እንደዚያ እንገባለን። ይሄ ያው ሰው እጅ እንደዚህ ያደረጋ፣ አሁን ሰው ይነካል አይደለም? የሰው እጅ እንደዚህ ያደረጋ። ይሄ ሁሉ ይሰለማሉ። ይሄና ይሄ የገጠሙበት መንገድ እየገረመኝ ነው። ይሄን ድንጋይ ይሄ ተሸክሟል? አዎ እሱ ይሸከማል። ምንም ተነቃንቆ ማያውቅም? አዎ ምንም። በጣም ጠንካራ ነው ማለት ነው። የድሮ ሰዎች አሪፍ ነው የሰጩ ስራ። አዎ አሁን ይሄ ታለ ተዘደው ነው ዙራ የጀታ አይታል። አዎ ስለቆያን እንደዚህ አለቀ አይታል። አሁን አሮጌ ሆናል ታያል። አዎ ስለቆየ ነው። አዎ ስለቆየ ነው። ይሄ ስሙ ምን ይባላል? ይሄ ግን ጎንብሶ ይባላል። ይሄ ዙራ እንደዚህ ይሄ ቁባ ዙራ አለ። ሁለተኛ በር ነው። አንደኛ በር በዛ ነው። ይሄ ሁለተኛ በር ነው። አንደኛ ወደዛ በዚህ ይገባል። አሁን በዚህ እንደ ዋሻ ነገር ነው የሚመስለው። አሁን ምን መሰለህ፣ በዛ ሴቶች እዚህ ውስጥ እዚህ ካሉ በዛ ሰው ከመጣ በዚህ ትወጣለች። ወንዶች ይገባሉ። ተራ ተራ አንድ ላይ አይሆንም፣ በየተራ ያደርጋሉ። አሁን በዚህ መውጫ ነው። ይሄ መግቢያ በዛ ነው። እዛ እንሄድ ወደ መግቢያ። አሁን ሁለተኛ በር ገብተናል አይደለም? አሁን ወደ ጎንብሶ ገብተናል። ይሄ ጎንብሶ ውስጥ ይሄ ነገር ታሪካዊ አለ። ዙሮ ይሄ ሀሽ ይሄ ነውራ በእኛ ጉልበት ነው፣ በነዋሪዎች ጉልበት ይሰራል። ዱድት የሚባል እንጀት ይመጣል። ሀሽ ድንጋይ አለ ከወንዝ ሰብሮ ተሸክሞ ወንድ ሴት አይልም፣ ሁሉ ተሸክሞ ያመጣል። በአንድ ቦታ ይቀደመ ቦታ አሳያሉ። ይሄ ነውና ለመቀበስ ካስፈለገ ድሮ በርሜል የለም፣ እቃ እንደ አሁን ዘመን የለው። ይሄ በርሜል ነው ራሱ። እዚህ ውስጥ ይበጠበጣል። እንጨት አለ እንደ ብሮሽ የሚመታ፣ በዛ እንጨት እንደዚህ ይመታል፣ ይያዛል። ይሄ ራሱ በርሜል ነው። እንደ በርሜል እዚህ ውስጥ ይበኳል። ስለዚህ መደባለቂያ ነው ማለት ነው። ከዚህ ተወስዶ ይቀባል። ይቀባል ከሁሉ ከዚህ ወስዶ ነው። አሁን በርሜል አለ፣ ሮቶ አለ። አሁን በዛ ነው የምንጠቀም። ግን መጀመሪያ አሁንም መጀመሪያ እዚህ ውስጥ ነው የሚበኳው። ከዚህ ሁሉ ቦታ ይወስዳል። ስለዚህ ይሄ ታሪክ አለው ብዬ ለመናገር ፈለግኩ። እነዚህ እንጨቶች ከምን የተሰሩ ከምን የመጡ ናቸው? ዛፎች ይታወቃሉ? ህንዴሳ ይባላል። ከዚህ ባህር ኩባንያው የሚባል ከዚያ ተከሻ ተሸክሞ ማንም ነዋሪ የትም ከመጣ ተሸክሞ ይመጣሉ። ኪድማ ይባላል። እንደዚህ የተሰራ አሮጌ አሁን የቆያ ነው። ሁሉ ታለ ሸማግሌው ነው። ስለዚህ መጠበቅ ያስፈልጋል። ግን አላህ ነው የጠበቀው፣ መንግስት አይጠበቅም። አላህ ነው የሚጠበቀው። በአላህ ጥበቃ እዚህ ደረሰ። በዚህ ፊት ለፊት ገሞ እንላለን። ቀጥል ባሌ ሙሃ ሰቡንዱንጋላ ዜዳ ሆንፌዱ ባሌ
መስኮት ይባላል። አሁን ገብተናል ውስጥ ያለን አይደለም የኖረ ቦታ አይተናል። አሁን እዚህ ከደረስ ይሄ መስኮት ነው። ይሄ እንጨት ነው። እንጨት ነው። ይሄ በጣም ጠንካራ ይመስላል። ጠንካራ ጀጀባ ይባላል ሲሉ። ይሄ ጀጀባ ማለት ጠንካራ ማለት ነው። ጠንካራ ማለት ነው። አዎ የተመረጠ እንጨት ይታወቃል። የዛፉ አይነት ለብቻ አለ። እሱ ጀጀባ ይባላል። በሱ ነው የተሰራው። ይሄ መስኮት ነው። ንፋስ እንደገባ ሰው በዚህ ገብቶ ይለምናል። በር ሁለት ነው፣ መስኮት አንድ አለ። ይሄ በሙሉ ግን በድንጋይ ነው የተሰራው። በድንጋይ ነው፣ በሞራ ነው የተሰራው። ሲሚንቶ የለም በዛ ጊዜ። አሁን ሲሚንቶ አለ አይደለም። በዛ ጊዜ የኮርማ ሞራ ተጨፍጭፎ በሱ ጭቃ አድረጉና በሱ ሰሩት። ለማጣበቅ በጣም ያገለግላል። ሞራ ከብት እንትን ያለው በጣም ውሃ አይገባም፣ አይለቅም፣ በደንብ ይይዛል። ሲሚንቶ በላይ። ስለዚህ አባቶቻችን የነበራቸው እውቀት እኮ በጣም የቀደመ ነው ማለት ነው። ይሄ ድንጋይ አይከብድም። ሀሺ ነውራ የሚባል ለብቻ አለ። እሱ ተሰራው በሱ የተሰራው እጅ የተሰራው አረብ ነው። ይሄ ቁባ ትልቁ ይሄ አረብ ነው። ከየመን መጣ። አጁስ ይባላል። እሱ ሲም ሞያ እሱ አለ። የእኛ ሰዎች ከዛ ላይ ለምዶ እሱ በላይ ሰሩት። መጀመሪያ ከየመን መጣ አረብ ሲሆኑ አጁስ የሚባል ሲም እሱ ሞያ ድሮ የመን አለ። ይሄ ሞያ ግንብ መስራት ከዛ እሱ መጥቶ ሰራ። ከሱ ላይ መዱና ውጣ ብሎ አበጡ። ስለዚህ ምንም አይሆንም። በቃ ጠንካራ ጠንካራ ይገርም ነው። አጃይባለ አጃይበት እነት ነው። ይሄ በር ታያለህ? አዎ በጣም ትልልቅ እንጨት ነው። እንጨት ነው። ይሄ እንጨት ጀጀባ የሚባል እንጨት ላይ ነው የተሰራው። አሪፎቹ ነው የሰሩ ሰዎች በጣም አረጉት። አሁን እዚህ ውስጥ እጅ አስገብታ እንደዚህ ተረጋለ። እሺ እዚህ ውስጥ መደወለያ ሴቶች እዚህ ውስጥ ካሉ ሌላ ሰው ካለ እንደዚህ አንተ ካረግ በዛ በር ይወጣሉ። ምልክት ነው፣ ምልክት ነው፣ ስልክ ነው። በጣም ይገርማል። እስቲ እጅ አስገብና ያው አስገብ ንቀ ካልኩኝ ደወልኩኝ ማለት በዛ ይወጣል። ድንጋዩ እንዴት ገባ? በጣም ትልቅ ድንጋይ ነው። አስገብቶ ውስጥ ተሰራለ። መጀመሪያ ገብቶ። ስለዚህ ድንጋዩ በጣም ይቆያል ማለት ነው። ማንም ማንካት አይችልም። በጣም ይገርማል። ይሄ እንጨቱ ራሱ በጣም ወፍራም ነው። እሺ አቀማመጡ አቀማመጡ ሙያ የድሮ ሙያ በጣም ምንም አሁን ንቅርቅ ማይልም ምንም አንድ ነገር በጣም ይገርም። እሺ ንግባ። እሺ ማለሙአ ባለሙአ ቢያለወኒ ኦሮሚያ ቢያለለሶ ቢያዳራ ካቦአናዲ። እሺ አሁን መስኮት ደርሰናል። ይዘለም አሁን በዚህ መጥተናል። ከዚህ ላይ ጥያቄ ምን አለ? እኔ እንደው ይህንን እንትን ሳየው ጣራው ከላይ ያለውን ድንጋይ እንዴት ተሸከመው? ይህን የሚያክል እንትን ቢሆንም እንጨት ቢሆንም ከላይ ብዙ ድንጋይ እንደሚኖር አስባለሁ እና እንዴት ተሸከመው? አሁን ይሄ እሱ አሁን ሩክን አለው እንደዚህ። ይሄ እንጨት ከመጣ ይሄ ትልቁ ዋና ይሄ ይሄና ይሄ ጀጀባ ይባላል። እነዚህ ህንሳ ይባላሉ። እነዚህ አንደኛ ሁለተኛ ደረጃ ነው። እዚህ አሁን እንደዚህ ከመጣ ከዚህ ላይ ደረጃ ይወስዳሉ። ከዛ ላም ደረጃ ይወስዳል። መሀንዲሱ እንደዛ የሰራ እንትን ክብ ክብ እያደረገ በዚህ ላይ ወደ ላይ ይወጣል። አሁን በውስጥ ክፍት ነው። ወደ ላይ እስከላይ ደረጃ ደረጃ አለ። ወደ ውስጥ ክፍት ነው። አሁን በዚህ ዙሪያ እንደዚህ አራት ማዕዘኖች እንደዚህ ሩት ያለ ይሄ እንደዚህ ተሰሎ እሱ ላይ ወደ ላይ ይወጣል። እቺ ቦታ የቱሪዝም ቦታ ናት። ሰው ከሌላ ከተለያየ ሀገር ከውጭም መጥቶ እዚህ ይጎበኛሉ። እንደ ሀገሪቱም የቱሪዝም የሚመጣበት ከተለያየ ሀገር ይመጣሉ፣ እዚህ ይጎበኛሉ። የሀገር ገቢም በዚህ መንገድ የሚጎለብቱበት ሁኔታ አለና አሁን ብዙ እንደዛም ሆኖ ብዙ ነገር የሚቀራት እዚህ ቦታ ለቱሪዝም መስህብ አመቺ ለማድረግ ብዙ ያልተሰሩ ስራዎች አሉ። እሱን ደግሞ መንግስትም እኛም እንደ ወረዳ ብዙ ነገር አስበነዋል።
መንግስት እኛ መተባበር አለበት በትምርትም በውሃም በእርዳታም ሁሉ ነገር መንግስት አባት ስለሆነ ሁሉ ነገር ለኛ ማድረግ ያስፈልጋል። እዚ ለመጠበቅ ለመጠበቅ እኛ ማገዝ ያስፈልጋል። ከዚህም በፊት የተሰራው ስልጣኔ በለለ ሰዓት ነው ይሄ የሚታዩት ህንፃ የተሰራው ማለት ነው። ምንም ያልታከለበት በዛን ጊዜ በነበሩት ምእመናኖች ናቸው ይህንን የመሰለ ህንፃ የሰሩት። ይህንን ሌላ ነገር ላላማ አካል እንደዚሁ ቅርሱ እንደዚህ ተጠብቆ እንዲቆይ መንግስትም ጥበቃ እያደረገለት ነው። ቦታው ደግሞ ለወደፊት ታጥሮ ተከልሎ ምንም ንጽህናው ተጠብቆለት ሰው መጥቶ እንዲጎበኝ መንግስትም ትኩረት ሰጥቶበት እየሰራ ነው። በሰላም መጣችሁ፣ በሰላም ግቡ፣ በሰላም እንገናኛለን ኢንሻአላህ። እሺ ኢንሻአላህ። ተመልካቾቻችን የውሃ ልካችን እንግዲህ እንደሚታወቀው በተለያየ ጊዜያት የተለያየ ቦታ ላይ የሄደ ታሪካዊ ቅርሶቻችንን መጠበቅ የሚገባቸውን ቀደምት ታሪኮቻችንን በተለይ በነባር እውቀት የግንባታ ጥበባቸውን እየተመለከትን እንግዲህ ወደ እናንተ እናደርሳለን ሁልጊዜ እንደተለመደው። እና ዛሬም በድሬ ሼህ ሁሴን ግቢ ተገኝተን የተለያዩ ውስጣዊና ውጫዊ ገጽታውን በተለይ ከግንባታ አንጻር በሚያስገርም ገለጻ ከሼህ ከድር ጋር ቆይታ አድርገናልና በጣም ጥሩ መረጃ እንዳገኛችሁበት ተስፋ እናደርጋለን። በሌላ ጊዜ በሌላ ቦታ ላይ በነባር እውቀት የምንገናኝ ይሆናል። መልካም ጊዜ።